سلام دیت کوی آشنون و دیام با دیجیتال تامل کاش و چاچل در ابو تکم سالا ساولت شاسرا مصرف فرگینگ ناشون دادیس مرجو چیزن کر بنال وزیه مرجو ساعت آشن نکسم نتو به حالا ایت غرای کت موچ من مساین دهونو نگر آشو حال نن دلچم کده چینور نال سکف سامی آبرا چون کوی تا چون کت آترون باک پروتینگا بزارن و دویت سب وچن دهول گزیم لن نان تمنا در ساچون ویدیوش لایک یا لاتو لودا جو چاچو شر بتادر گو آچوم دسیل نال آهنو دزین آچون نال فالن بکدامی نتو دیاز نمرجو سن نامراکس እምነቱ በኋላ በትግራይ በመሰረታዊ ምግብ ፍጆታዎች ዋጋ ላይ መረጋጋት ታይቷል። የፌዴራል መንግስቱና ህወሓት የደረሱትን የሰላም ስምምነት ተከትሎ በትግራይ በምግብ ፍጆታዎች ላይ ከፍተኛ የዋጋ መረጋጋት ታይቷል። የቢቢሲ ጋዜጠኛ ከመቀሌ እንደዘገበው የጤፍ ዋጋን ጨምሮ የእህልና ሌሎች ዋጋ ንረቶች አሁን ድንገተኛ መረጋጋት አሳይተዋል። ይህ በእንዲህ ያለ የሰላም ስምምነት መፈረሙን ተከትሎ የዜና ተቋሙ ያነጋገርኳቸው ያላቸው ነዋሪዎች ስምምነቱ እንዳስደሰታቸውና በበጎ እንደተመለከቱት ተናግረዋል። ብዙዎቹ ስምምነቱ ተግባራዊ እንዲሆን ፍላጎታቸው መሆኑንም ዘግቧል። የሰላም ስምምነቱ ዜና መሰማቱን ተከትሎም የህልና ጥራጥሬ ገበያ መረጋጋት አሳይቷል። በተለይ መረጋጋቱ በመሰረታዊ ምግብ ፍጆታዎች ላይ በይበልጥ ተስተውሏል። የአንድ ኩንታል ጤፍ ዋጋ 14000 ብር የነበረ ሲሆን የሰላም ስምምነቱን ዜና ተከትሎ ወደ 8000 ብር ዝቅ ብሏል። ስንዴም በተመሳሳይ ከፍተኛ ቅናሽ ያሳየ ሲሆን በአንድ ጊዜ ከ9000 ወደ 3000 ብር ወርዷል። በተመሳሳይ የዘይት የስኳርና የበርበሬ ዋጋም መጠነኛ መረጋጋት አሳይቷል። በፌደራል መንግስቱና በህወሓት መካከል የሰላም ስምምነት የተፈረመው ለከዛሬ ሳምንት ረቡዕ እንደነበር ይታወሳል። ወደ ተከታዩ መረጃችን እንለፍ። ከምዕራብ ወለጋ ቶሌ ዳግም ጥቃትን በመስጋት ነዋሪዎች ሸሽተው መውጣታቸው ተነግሯል። ባለፈው አመት ሰኔ በመቶዎች የሚቆጠሩ ሰዎች በታጣቂዎች የተገደሉባት ቶሌ ቀበሌ ነዋሪዎች ዳግም ተመሳሳይ ጥቃት ሊፈጸምብን ይችላል በሚል ስጋት አካባቢያቸውን ለቀው መውጣታቸውን ቢቢሲ ዘግቧል። ከአራት ወራት በፊት ምዕራብ ወለጋ ዞን የሚወረዳ ቶሌ ቀበሌ ውስጥ መንግስት በሽብርተኛ ቡድነት ሰየሞ ሸኔ በሚል የሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች በፈጸሙት ጥቃት 400 የሚሆኑ ሰዎች መገደላቸውን የሰብአዊ መብት ተሟጋቹ ሂማን ራይትስ ዎች ገልጾ ነበር። በአብዛኛው የአማራ ብሔር ተወላጆች የሆኑ ነዋሪዎችን ኢላማ አድርጎ በነበረው ጥቃት በርካታ ሴቶችና ህጻናት ሰለባ በሆኑበት በዚያ ጥቃት የተገደሉት ነዋሪዎች ቁጥር 338 መሆኑንም መንግስት መግለጹ ይታወሳል። በመቶዎች የሚቆጠሩ ሰዎችን ህይወት የቀጠፈው ይህ ጥቃት ከተፈጸመ ከጥቂት ወራት በኋላ የአማራ ብሔር ተወላጆች የሆኑ የአካባቢው ነዋሪዎች ተመሳሳይ ጥቃት ሊፈጸም ይችላል በሚል የደህንነት ስጋት ከቶሌ ቀበሌ ተፈናቅለው መውጣታቸውን የተነገረው። ከዚህ በፊት በቶሌ ቀበሌ በንጹሃን ዜጎች ላይ ግድያ የተፈጸመው የመንግስት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ ባለማድረጋቸው ነው ተብሎ ነበር። ሂውማን ራይትስ ዎች ባለፈው ሰኔ ወር 2014 በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ነበር ሲል በወጣው መግለጫ ወቅሷል። ዓለም አቀፉ የሰብአዊ መብት ተሟጋች ቅዳሜ ሰኔ 11 2014 በኃይል የታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት ሴቶችና ህጻናትን ጨምሮ 400 የሚጠጉ ሰላማዊ የአማራ ተወላጆችን ቶሌና ሰኔ ቀበሌዎች ውስጥ ገድለዋል ብለዋል። ከዚህ ቀደም በተፈጸመው ጥቃት ከአንድ በላይ የቤተሰብ አባላቶቻቸውን እንዳጡ የተናገሩ ነዋሪ ዓለምንም ሰብአዊ ድጋፍና መጠለያ ህጻናትና ነፍሰ ጡር እናቶች ጭምር ለበሽታ መጋለጣቸውን ገልጸዋል። በአሁኑ ወቅት በታጣቂ ቡድኑ ጥቃት ሊፈጸምብን ይችላል በሚል ስጋት ቀያቸው ለቀጡት ነዋሪዎች አስፈላጊ የደህንነት ከለላና ሰብአዊ እርዳታ እንዲደረግላቸው መንግስትን ተማጽነዋል። ነዋሪዎቹ አካባቢያቸውን ለቀጡት በቁጥር ከ1500 በላይ እንደሚሆኑ የተገመተ ሲሆን የአማራ ማህበር በአሜሪካ ከሶስት ቀናት በፊት በትዊተር ገጹ ባጋራው መግለጫ ከ3000 በላይ ሰዎች መፈናቀላቸውንና ንብረታቸውም በሌሉበት እየወደምና እየተዘረፈ መሆኑን አስታውቋል። ማህበሩ በዚሁ መግለጫው በምዕራብ ወለጋ ጊምቢ ወረዳ የምትገኘው ቶሌ ቀበሌ በታጣቂ ቡድን የኦሮሞ ነጻነት ሰራዊት ቁጥጥር ስር መሆኗንም አስታውቆ ነበር። ይሁን እንጂ መንግስት ኦነግ ሸኔ በሚል በሽብርተኝነት የፈረጀውና ይህ ቡድን ግን ቶሌ ቀበሌን በቁጥጥሩ ስር ስለማስገባቱ እስካሁን ያለው ነገር የለም። ታጣቂ ቡድኑ እሁድ ዕለት ቶሌ ቀበሌ ከምትገኝበት ወረዳ ጊምቢ በመቶ ኪሎ ሜትር ርቀት ላይ በምትገኘው ነቀምት ከተማ ዘልቆ በመግባት ተኩስ መክፈቱን ቢቢሲ ምንጮቹን ጠቅሶ ዘግቧል። ታጣቂ ቡድኑ በስፋት በሚንቀሳቀስበት የምዕራብ ኦሮሚያ አካባቢዎች ውስጥ የሚገኙ ከሰባት በላይ ወረዳዎችን ባለፈው ሳምንት መያዙንም ገልጿል። በተለይ ባለፈው ዓመት በተደጋጋሚ በተፈጸሙና ነዋሪዎች እንዲሁም መንግስት በቡድኑ የተፈጸሙ ናቸው ባሏቸው ጥቃቶች በመቶዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል፣ በሺዎች የሚቆጠሩ ደግሞ ከቀያቸው መፈናቀላቸው ተነግሯል። በመጨረሻም ለሳምንታት ተቋርጦ የቆየው በሳውዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ ፍልሰተኞች ዜጎችን ወደ አገራቸው የመመለስ ስራ ህዳር 12 እንደሚጀመር ብሔር
ኢንዱስትሪያስ መላሽ ኮሚቴው መግለጹን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ተመላሾች የሚያርፉባቸው መጠለያዎች መቋቋማቸውን ብሔራዊ ኮሚቴው ገልጿል። ኮሚቴው ከአሁን ቀደም ባስተባበራቸው አውሮፕላን በረራዎች 71697 ፍልሰተኞች ወደ ሀገራቸው የተመለሱ ሲሆን በቀጣይ ዙር ለመመለስ የታቀደው የመጨረሻዎቹን 30303 ፍልሰተኞችን ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ታባሽ